ዳሩ ምንድነው የህይወት ሁሉ? መኖር ካልቻለ አንዱ ለሁሉ ጥንትም ከድሮ የመጣ እውነት መተባበር ነው የኛ ማንነት። ሰው እትብታችን ከተቀበረበት ውሃ ተራጭተን አፈር ልሰን የልጅነት ጫወታችንን ተጫውተን ካደግንበት ሀገር ርቀን ሰው ሀገር መኖር ከባድ ናፍቆትን ካሉበት ሀገር የአኗኗር ዘዬ ጋር ተላምዶ ለመኖር ጥበብን ከሁሉ ሲብስ ደግሞ የሥጋ እናትና አባት ወዳጅ ዘመድ በሌለበት መታመምና መተኛት ሲፈጠር ጽናትን የሚወልዱ ክስተቶች ናቸው። በተለይ በተለይ አሁን በዚህ ዘመን በ2012 ከጥቂት ወራት ጀምሮ ዓለማችንን እያተራመሰ ያለው ወረርሽኝ ስደተኛውን እንዴት እያደረገው ይሆን ማለታችን አልቀረም። በእስራኤል በኢትዮጵያውያን ማህበረሰብ የኢየሩሳሌምና አካባቢዋ ተወካይ አርቲስት ዘነበ ተገኝ መሬት ያለውን ችግር እንዲህ አጫወተን። ብዙ ኢትዮጵያውያኖች አሉ። ማን ምን ደረጃ ላይ እንዳለ እንኳን የሚታወቅ ነገር የለም። በጣም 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 ችግሩ ከመብዛቱ የተነሳ የተለያዩ ነገሮችን እንሰማለን። እንደዚህም በመሆኑ ደግሞ እዚህ ሀገር የተባረኩ ወንድሞች አሉ። ከኢትዮጵያ ማህበረሰብ ጋር ከኤምባሲው ጋር በመተባበር እንግዲህ ይህንን ነገር የምናየው ነገር የሚታየው ነገር እንግዲህ ለእናንተም ግልጽ ይመስለኛል። በጣም ውጥረት ነው። ሰው የሚበላው ነገር የሚያስፈልገዋል፣ የቤት ኪራይ ያስፈልገዋል፣ ውሃ አለ፣ መብራት አለ፣ ልጆች አሉ። ልጆች ከቤት አይወጡም። ልጆች ከቤት ሲወጡ ትምህርት ቤት ደርሰው ሲመለሱ ነው የሚበሉት። በቤታቸው የሚሆኑ ከሆነ ግን በየተወሰነ ሰዓቱ ሊያስፈልጋቸው ይችል ይሆናል። እና እነዚህ ሁሉ ለሀዞች አሉ። እኔ ምን ልብላ? ልጆቼን ምን ላብላ? እንዴትስ ሰርቼ እነዚህን ጥያቄዎች ልመልስ? ወላጅን ዕለት ዕለት የህሊና እረፍትን የሚያሳጡ ኮሮና የወለዳቸው አስጨናቂ ጥያቄዎች እንዴት መልስ ያገኙ? እንዴትስ ይፈቱ? በእስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሩሳሌም ገዳማት አባቶችና ኃላፊዎች፣ የኢፌድሪ ኤምባሲና የኢትዮጵያውያን ማኅበረሰብ ሦስትም አንድም ሆነው መከሩ። ምክራቸውን በየድርሻቸው ተገበሩ። በእስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሩሳሌም ገዳማት መጋቢ አባ ዘብአማን ሳሙኤል፣ ሕዝባችን ተበታትኖ በተለያየ ቦታ ነው የሚኖረው። የአገሪቱም ሕግ ደግሞ ስለማይፈቅድ መንግስት ያወጣው አዋጅ የጸሎት ቤቶች እንዲዘጉ ስለሆነ እኛ ግን አልዘጋንም። ሕዝብ እንዳይመጣ ነው የሆነው እንጂ አልዘጋንም። በውስጥ እየጸለይን ነው። እናም አባቶች በሙሉ አረጋውያን ስለሆኑ ምናልባትም ከእግዚአብሔር ቸርነት በታች መጠንቀቅ ስለሚያስፈልገን ጥንቃቄ እያደረግን ራቅ ራቅ ብለን ቆመን ቀደም ብሎ ሳታቱ፣ ግብረ ሕማማቱ፣ አሁንም ኪዳኖ ጸሎቱ በሽታ መጣ ተብሎ በእርሱ ምክንያት የቀረ የተቋረጠ ነገር የለም። አገልግሎቱ እየተሰጠ ነው። ምዕመናኑን እንግዲህ እንዲሁ በስልክ እየደወልን አይዟችሁ በርቱ ከማለት በጸሎት እንዲበረቱ ከማነጋገሩት እንዲህ አድርገንላቸዋል የምንለው ነገር ብዙም የለም። የሆነ ሆኖ ግን አሁን የኢትዮጵያ ኮሚኒቲ፣ ኢትዮጵያ አምባሲ በዚህ በእስራኤል ሀገር የሚገኙት እነሱ ደግሞ ባደረጉት እንቅስቃሴ እርዳታ ለሚያስፈልጋቸው ወገኖቻችን እርዳታ እያሰባሰብን ነው የሚል ጥያቄ ስላቀረቡልን ብዙ ባይሆን እንኳን እኛም ገዳማ ቤተክርስቲያኒቱ ገዳሙ እርዳታ የሚጠይቅ ቢሆንም እንኳን ለዚህ ለበጎ ተግባር ተሳታፊዎች መሆን አለብን በሚል አቅሙ የሚችለውን ገዳሙም የገንዘብ አስተዋጽኦ አድርጓል። ተቸገሩ ወገኖቻችን እንዲደርስልን ማለት ነው። ቤተክርስቲያን ለሁሉ አራያ ምሳሌ ናት። በነፍሳችንም በስጋችንም ቢሆን መጠጊያችን ምስካየ ኅዙናን፣ ያዘኑት መጠጊያ፣ የተቸገሩት መደገፊያ ነው መሆን ያለባት ቤተክርስቲያን ማለት ነው። እንግዲህ ያው በእርግጥ ለመርዳት አቅም ያስፈልጋል። የሚረዳ ነገር ሊኖር ይገባል። የሆነ ሆኖ ቤተክርስቲያን የምትቋቋመው ለምንም አይደለም። የስሟ
ትርጉምና ትርጓሜ እንደሚያሳየን ቤተክርስቲያን ማለት የክርስቲያኖች ቤተ ክርስቲያኖች ከፈጣሪያቸው ጋር የሚገናኙባት ማለት ነውና ስትፈርስም ያን ጽዋት ሲቸግራት ችግሯን የሚያስወግዱላት ክርስቲያኖች ስለሆኑ በችግር ጊዜ ደግሞ በአቅሟ በምትችለው በጸሎት በሌላም ደግሞ በቁሳቁስ ነገር አቅም ካላት በአቅሟ መደገፍ ቀዳሚ ተግባሯ ሊሆን ይገባል ብለን እናምናለን። ምክንያቱም ትምህርት የሚሰጠው ሴቱ ያላቸውን መጽቶ ብላ ቤተክርስቲያን እያስተማረች ማስተማር ብቻ አይደለም፣ በተግባርም ማሳየት ስላለባት ነው። በእርግጥ አሁን የኢየሩሳሌም ገዳም እኔ አሁን በኃላፊነት ስላለሁ እሱን አውቀዋለሁ። የታሪክ ባለጸጋ ነው እንጂ ብዙ ሀብት ንብረት የለውም። በውስጡ የሚያስተዳድራቸው ገዳማት ብዙ አሉ። የውሃ፣ የመብራት፣ የተለያዩ ችግሮች ከእጅ ወደ አፍ የሚባል ነገር አለ። ለነጹ ቤተክርስቲያን እንዳይዘጋ ብቻ የሚደረግ ያክል እንጂ ተቀማጭ ንብረት ኖሮ ለህዝብ የሚተርፍ ሆኖ አይደለም። ነገር ግን ካለን ላይ ትንሽ አንድ ሰውንም ቢሆን ጌታችን ያለው ምንድን ነው? አንድ ሰው በስሜ ቀዝቃዛ ውሃ ሰጥቶ ይረዳ ዋጋውን ያገኛል እንደተባለ ለአንድ ሰው ምራት ቢሆን መስጠት ቀላል አይደለም፣ ለህዝቡም ደግሞ መነሳሻ መነቃቂያ ይሆናል በሚል ነው። እና ያው የምንችለውን ያደረግነው በዚህ መልኩ ነው። ቤተክርስቲያን ቀድማ መገኘት አለባት ለልጆቿ፣ ለአማኞች ብቻ ሳይሆን ለማያምንም ቢሆን መራራት ያስፈልጋል። በታሪክ በድርሳናት በገድላት ስናነብ አባቶቻችን በድርቅ ጊዜ በችግር ጊዜ አዕዋፋት ሲቸገሩ በረሃብ ሲሞቱ አይተው ሰውነታቸውን በድንጋይ አቁስለው ሰውነታቸው ሲተላ ያንን ለአዕዋፋት ይመግቡ እንደነበረ የቅዱሳን ታሪክ ተጽፎ እናገኛለን። ስለዚህ እኛም የነሱ ልጆች ነን እና አቅማችን በሚፈቅደው ልናደርግ የሚገባውን ነገር እንኳንስ አስተባባሪ ኮሚቴ ጠይቆን ቀርቶ እኛም እንዴት እንደሚደረግ ስለምናውቀው እንጂ ለማድረግ ፈቃደኞች ናቸው አባቶች። ሰው የሆነውን ፍጡር ሁሉ የምታጽናና ፈተና ቢመጣም ፈተናን መዋጋት የሚቻልባት ትልቋ መሳሪያ ከፈጣሪ ጋር ልታገናኝ የምትችል ድልድይ ናት ጸሎት። የወረርሽኙ እኩይ ባህሪ ሆነና ተሰብስቦ ጸሎት ማድረግ ባይቻልም በሐሳብ በመቀራረብ ሁሉም በየቤቱ በዘመናዊ ቴክኖሎጂ በመጠቀም የአባቶችን ጸሎት ቤቱ ድረስ ተከታትሏል። ከጸሎቱ በኋላ ምን ልብላ ምን ልቅመስ የሚለው ጥያቄ አለና ቤተክርስቲያንም ልጆቼ ብላለች። አሁን ዘመነ ፋሲካ ስለሆነ ትንሽ ረፍት አድርገን ወደፊት እንግዲህ በመህላው በጸሎቱ ህዝቡ እንዲተጋ ባለፈው እናደርግ እንደነበረው በየቤቱ የተቀመጠው ህዝብ ሀዘን እንዳይሰማው በሃይማኖቱ እንዲበረታ የምንችለውን ነገር በጸሎት እናግዛለን። እንደዚሁም ደግሞ በሌላም ነገር ኮሚኒቲው አሁን በጀመረው መንገድ የሚደረጉ ነገሮች ካሉ አብረን እየተጋገዝን ከህዝቡ ጎን ለመቆም ዝግጁዎች ነን ማለት ነው። በእስራኤል የኢትዮጵያ ማህበረሰብ የችግሩ መጠን በየቤቱ ምን ያህል እንደሆነ ያውቃልና የወረርሽኙ ቤት ውስጥ የማስቀመጥ አቅም እንዳለው መስማት ከጀመረ ቀን ጀምሮ በተለይ ኃላፊዎች ቤት አልተቀመጡም። ቀድሞም ቢሆን በተለያየ ችግር ምክንያት ቤታቸው ሆነው እርዳታ የሚሹ እንዳሉ ያውቃልና በእስራኤል የኢትዮጵያውያን ማህበረሰብ ሊቀመንበር አቶ ተስፋውን ሸቱ ከዚህ አንጻር ያው በቂም ባይሆን መጠነኛ እርዳታ ለማግኘት ተሞክሯል። ያንንም ደግሞ ሙሉ ለሙሉ ይሄ በተለይ በዚህ በወረርሽኙ ምክንያት የተጎዳው ህብረተሰብ ሙሉ ለሙሉ የረዳ ባይሆንም የተወሰነ በተለይ የባሰባቸውን የምንላቸውን ሰዎች የመደገፍ የመርዳት የመደጎም ድሉን አግኝተናል። ከዛም አንጻር የተሰጠን መልስ እጅግ አርኪ ነው። በእርግጥ ይህን እርዳታ ያልደረሳቸውና ወይም ደግሞ ያላገኙ ሰዎች ቅሬታ ሊያድርባቸው ይችላል። ቢሆንም ግን የተረዱ ሰዎች ግን በእውነት ከፍተኛ ምስጋናን ለማግኘት ሞክረናል። ይሄ ለኔ እንደ አንድ ትልቅ ግባት ነው። በተለይም በዚህ ባለውበት የስልጣን ዘመን ላይ ይሄ እንዲከሰት ባልፈልግም ስለተከሰተ ችግሮችሎ አቅማችን ስለደረስንላቸው ደስታን ፈጥሮልኛል። እያንዳንዳችን ዛሬ ላይ ቆመን ጤነኛ ብንሆን ነገ የሚያጋጥመንን አናውቀውም። ዛሬ ጠግበን ቢሆን ነገ ሊርበን እንደሚችል ማወቅ መቻል አለብን። ዛሬ ስራለን ነገ ላንሰራ እንችላለን። ዛሬ ወጣቶች ነን ነገ እናረጃለን።
ከዚህ ሰዓት ጀምሮ ከዚህ ደቂቃ ጀምሮ የሚያጋጥመንን ነገር ስለማናውቀው መረዳዳትን የመሰለ ነገር ምንም የለም። አሁን እኛ እኔ አሁን ለምሳሌ ከጓደኞቼ ጋር ሆኜ በዚህ ኮሚቴ አማካኝነት ይችን ነገር ለማድረግ በመቻላችን ትንሽም ቢሆን የሆነ 100% በጣም ደስተኛ እንኳን ባትሆን ትንሽ በቃ የተወሰኑ ሰዎች በቃ በልተው ሊያድሩ ይችላሉ። ይችን ነገር እንግዲህ 25 ኪሎ ጤፍ ምን ያህል ሊበሉት እንደሚችሉ እንኳን አይታወቅም። ግን ቢሆንም ያ ነገር ለኛ በጣም በጣም እርካታ አለው። በእስራኤል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲ ወረርሽኙ ሀገር ቤት የፈጠረውን ችግር ለመቅረፍ በጠቅላይ ሚኒስትሩ በሚመራ ግብረ ኃይል የቤት ስራ ቢሰጠውም ያንን ጎን ለጎን እየሰራ እዚህ ያሉትን ኢትዮጵያውያንንም ከኢትዮጵያ ማህበረሰብ ጋር በጋራ ለመፍታት ያቅሜን ማለቱ አልቀረም። በኤምባሲው ሁለተኛ ጸሐፊ አቶ ወንዲፍራው መንግስቴ፣ ወደዚህ ሀገር ስንመጣ በተለይ በእስር ላይ የሚገኙ ወገኖቻችን ራቅም ያለ ቦታ ቢሆን እዚህ ቦታ ላይ ታራሚ ያለው ወይም የእስራኤል ማረሚያ ቤት ውስጥ የገባ አለ፣ የኤምባሲውን ድጋፍ ይፈልጋል ኑና ይሁት ሲባል ክቡር አምባሳደርን ጨምሮ በቦታው በመገኘት በኤምባሲው በኩል ሊደረግ ወይም እንዲደረግ የሚፈለገው ድጋፍ እየተጠየቀ የመፍትሄ ሀሳቦች ወደ ኢትዮጵያ የሚሄዱ ከሆነ ወደ ኢትዮጵያ በጽሁፍ በደብዳቤ በመላክ እዚህም ሀገር እልባት እንዲሰጣቸው ከሆነ ጉዳዩን እዚህ ሀገር ለሚገኘው የውጭ ጉዳይ ሚኒስቴር ለእስራኤል የውጭ ጉዳይ ሚኒስቴር መረጃውን በማድረስ የመንግስትን ድጋፍ እንድናገኝ እየሰራ ነው። የታመሙ ሰዎችን የመጠየቅ ድጋፍ እንዲደረጉ የማስተባበር ስራዎችንም እንሰራለን። በተለይ ደግሞ ከዚህ ጋር የሚያዘ በተለይ ወደ ዜጎች ቀርቦ ከመስራት ጋር በዋናነት የሚነሳው ኮሚኒቲ የምንላቸው ወይም የኢትዮጵያ ማህበረሰብ የሚያቋቁሟቸው አደረጃጀቶች ትልቅ ሚና አላቸው። አሁን የኢትዮጵያ ኮሚኒቲ የኢትዮጵያውያን ማህበረሰብ በእስራኤል ማህበር ሁሉንም ሊያቀፍ የሚችል ሁሉንም ያቀፈ ማህበር እንዲሆን ቀደም ያሉ ውይይቶችን እናደርጋለን። በጋራ መስራት ምን ምን ጉዳዮች ላይ በጋራ መስራት አለብን ብለን ክልልን እነዚህ ሆኖ ነው የምናነሳው እና መሬት ላይ ተወርዶ ሲጠራ ኮሚኒቲው ግንባር ቀደም ሆኖ ይገኛል። በቀጣይ መስፋት ያለበት ነው። እንደሱ ግን እንደተባለው ካሉት ስራዎች ቀዳሚውና ዋነኛው የዜጎችን መብትና ጥቅም ማስከበር ነው። ለዚህም እዚህ አሁን ከወረርሽኙ ጋር ብቻ ሳይሆን በቀጣይም ከማህበረሰቡም ጋር አሁን ከዚህ ኮሚኒቲ ማህበርም ጋር ከሌሎችም አደረጃጀቶች ጋር በስፋት በቅንጅት የምንሰራ ይሆናል ማለት ነው። በእስራኤል የአፍሪካ ስደተኞች ጽህፈት ቤትም ጉዳዩን ሰምቶ ዝም ማለትን የችግሩን መጠን አይቶ መጨከንን ልቡ ስላልተቀበለለት እሱም አለሁ አለ። የጽህፈት ቤቱ የቦርድ ሊቀመንበር አቶ ሞላ ሚካኤል ማይከልም በቀጥታ ወደ ስደተኞቹ መልክቱ እንዲደርስ ያው ምናልባት ስነ ደረጃ በተለያዩ ስብስቦች ውስጥ ያሉት አካላት ሳያውቁ አይቀሩ እነዚያ ሁሉ መልክቱን በተቻለ መጠን ለማዳረስ ተሞክሯል። ያው የጉዳት መጠንና እንግዲህ ምናልባት ከጥያቄዎች ካሴት እንደሆነ አላውቅም። በአፍሪካ ስደተኞች በኩል ያንን ለመከላከል የተደረገው ቀላል ጥረት አይደለም። ከትናንትናው ልጅ ድረስ እያንዳንዱ ቤት አንድ ለአንድ ሴቶች የተዞርን ስደተኞች ያሉበትን ዳታዎች መሰብስበን ያው ለመድረስ እየሞከርን ነው። እኛ በተቻለ መጠን ግን ዘር፣ ሃይማኖት፣ ጾታ፣ እምነት ሳንል ችግሩ አለ የተባለበት ቦታ እኛ በተቻለ መጠን ቅድም እንደጠቀስኩትን ዳታ ለማግኘት ስንዝርዝሮችን ለማግኘት ባገኘ ነው ቁጥር መሰረት የመጀመሪያ ረድፍ ላይ መጡልን ሰዎች የችግሩ ሰለባዎች ናቸው ብለን እርዳታዎችን አከፋፍለናል። ከዛም በኋላም ቅድም እንዳልኩት በድጋሚ ዘግይቶ የመጡ ሰዎች አሉ። የታመሙ ሰዎችን አጋጥመውኛል። ልጆቻችን ብቻቸውን አጋጥመናል። ነገር ግን እኛ ግን በተቻለ መጠን ግን የችግር ሰለባዎች ናቸው ብለን ያመንባቸው ሰዎች በመጀመሪያ ጊዜ ጥሪያችን አቅርበን የቀረቡትን ለማስተናገድ ሞክረናል። ጤፍ ብንገዛ ዱቄት ብንገዛ በተጨማሪ ከጤፍ ሻጮቹ ላይ በቅናሽ ሊያቀርቡልን ስለሚችሉ ይህንን ድጋፍ ብናሰባሰብ ተጨማሪ እርዳታም ስለሚሆን ከኤምባሲው በሚሰበሰቡ ገንዘብ ጤፍ ዱቄት ለማቅረብ ነው ጥረት ያደረግነው። በዚህም
ከጤፍ ነጋዴዎች በኩል አንድ ግለሰብ አግኝተን፣ በተለይ በዚህ በትራንዚት አገልግሎት ላይ የተሰማሩ ግለሰብ አገኘን። እሳቸው አቶ ኤልያስ ይባላሉ። እሳቸው በየኮንካብ ላይ 50 ሼኬ፣ እኛ 200 አዋጠን፣ እሳቸው 50 ጨምረው ወደ 60 ከረጢት 25 ኪሎ ሆኖ ወደ 60 ከረጢት የሚሆን ጤፍ አሰባሰብን። ይሄ ግለሰቡ ያደረጉት ድጋፍ ወደ 3000 ሼኬል ይሆናል ማለት ነው። በየከረጢቱ 50 ሼኬል፣ በእኛም ከኮሚኒቲውም ባለ 5000 ሼኬል ቼክ ወስደን ከኛ የተሰበሰበውን ወደ 7000 አድርገን በድምሩ ወደ 13000 ሼኬል ካሽ ከፍለን የጤፍ 60 ከረጢት ባለ 25 ኪሎ 60 ከረጢት ጤፍ አሰባስበን በኢየሩሳሌም መረከብ ችለናል። ኢየሩሳሌም በሚገኘው የንግስ ዘቢቱን ህንፃ እንዲቀመጥ አድርገናል። ያም ነው ለህብረተሰቡ እንዲሰራት የተደረገው። በአጠቃላይ በኮሚኒቲው በኩል የማደሉን ስራ የተሰባሰበውን ድጋፍ ለድጋፍ ለሚሹ ወገኖች በማድረሱ በኩል ኮሚኒቲው እንዲወጣ ባዘጋጀው ዝርዝር መሰረት ቅድሚያ በሕክምና ላይ ለሚገኙ ተንቀሳቅሰው መስራት ጊዜያዊ የምግብ ድጋፍ የሚያስፈልጋቸው ወገኖች ቤተሰብ ልጆች አሏቸው ለይተው እነሱ የድጋፍ ማሰራጨትን ስራ በእነሱ በኩል እንዲከናወን ተደርጓል። እዚህ ላይ መነሳት ያለበት ያው የጤፉን ዱቄት ብቻ ማሰራጨት ሳይሆን ተጨማሪ ነገሮችን ማህበሩ በራሱ የኮሚኒቲ ማህበሩም ወደ 3000 ሼኬል ካሽ ጨምሮ ሽንኩርት፣ ዘይት፣ እንቁላል እነዚህን ጨምሮ አዘጋጅቶ ያው ወደ 60 ለሚሆኑ ቤተሰቦች እርዳታውን ማሰራጨት ችሏል። ወረርሽኙ ማንንም ሳይመርጥ እንደሚጎዳ ሁሉ ለማንም ሳያዳሉ የተገኘውን ማዳረስ ለኢትዮጵያ ማህበረሰብ ትኩረቱ ነበር። ምንም እንኳ በበቂ አባላት ተደግፎ በቂ ገቢ ኖሮት በበቂ መልኩ ለችግረኞች መድረስ ባይችልም የኢትዮጵያ ማህበረሰብ በተሻለ ሁኔታ ማጠናከር አለብን። ማንኛውም ኢትዮጵያዊ ህብረተሰብ የተለያየውን አመለካከትም ሌላም ነገሮችን ወደ ጎን በማስቀመጥ ኢትዮጵያን ማህበረሰብ መደገፍ ያስፈልጋል። ስህተቶችም ድክመቶችም ካሉን እነዛን እየጠቆሙ በነዛ ስህተቶችና ድክመቶች ትምህርት እየወሰድን የተሻለ ኮሚኒቲ መስርተን ለወደፊት ለሚፈጠሩ ችግሮች ሁሉ ራሳችንን ማዘጋጀት አለብን ብዬ አስባለሁ። እንግዲህ ኢትዮጵያ ማህበረሰብ እንደ ማህበረሰብ ግዴታ እንዲሁ በጉልበት ብቻ እርዳታ መሰብሰብ ብቻም ሳይሆን ከአባላቱ የተሰበሰበች አነስተኛ ገንዘብ ስለነበረ ያንን አመራሩ ተመካክረን ለጊዜ 3000 ብር እንዲወጣ አድርገን ለዚህ እርዳታ አውለናል። እኔ በእውነት ቢኖረን ኖሮ እና ከወዱ ብንዘጋጅ ኖሮ ከዚህ እንደው 5-7 እጥፍ በረዳን ነበር ብዬ ነበር የምፈልገው። ዜጎቻችን በቫይረሱ ስለመገለጣቸው መረጃዎችን እነሱ የሚያቀብሉን ይሆናል። ይሄ ነገር ደዋይ ድረስ ነው የሚባለው። በሚደርስበት ሰዓት ግን ኤምባሲውም እነሱም ያሳውቁናል። በየጊዜው ያለውን መረጃ እንደ መንግስትም የተደረሰበትን ደረጃ እየጠየቅን መረጃ እያገኘን ክቡር አምባሳደርም በየጊዜው ከመንግስት ጋር በተለይ ከውጭ ጉዳይ ሚኒስቴር ጋር እዚህ ሀገር ተቀማጭነታቸውን ካደረጉ አምባሳደሮች ጋር የቪዲዮ የቴሌኮንፈረንስ እንደዚህ የስልክ ውይይቶች ስለሚያደርጉ መረጃዎችን እንለዋወጣለን። ይሄ ነገር ያው መረጃውን በጤና ጥበቃ ሚኒስቴር በኩል የምናገኝ ይሆናል። እስካሁን ግን ኤምባሲው ባለው መረጃ በዚህ በቫይረሱ የተጠቃ ወገን እንደሌለን ነው እስካሁን የምንረዳው። የአካል ጉዳተኞች በተለያየ ምክንያት ሰርተው ራሳቸውንም ቤተሰባቸውንም መመገብ የማይችሉ ሰዎች ባሉበት የመረዳዳት ዋጋው ትልቅ ነው። የመተዛዘን ሰብዕናው ግዙፍ ነው። መረዳት የሚገባው ነው። ግን በቃ እኔ ከኔ ለባሰ ሰው አድርጉ አለ ወንድሜ ተባረክ ብዬ ያንን ደግሞ እንደዚህ ለሚፈልጉ ሰዎች ሰጠናል። 3 ልጆች ይዘው አንድ እናት ይዛ ብቻዋን በኮሮና ቫይረስ ምክንያት ከቤት አትወጣም። ልጆች አሉ በቃ ምንም ነገር የለም። አንድ በአፍሪካ ስደተኞች መካከል እርዳታ በየሳምንት እያገኘች ነው። ሌላ ደግሞ ኢትዮጵያን እኛ ራሳችን ደግሞ በራሳችን ተነሳሽነት እያደረግ ነው። ትንሽ እንቅስቃሴ አለ፣ በዛ እርዳታ አግኝታለች። ከዛ ውጭ ምንም ነገር የላት፣ ነገር የላት።
እዚህ በህክምና ያሉ በበሽታ የታመሙ ወገኖችን ነበሩ ኢየሩሳሌም አካባቢ። ለእነሱ ዱቄቱ ምንም ስለማያደርግላቸው ለእያንዳንዳቸው በ500 ሸቄል እየመዘገብን ሰጥተናል። እንደ ለየት አድርጌ የምመለከተው አንዲት ከተላቪቭ የሆነች ልጅ በሞላ አማካኝነት ተደውላ እንደምትፈልገን ከገለጠች በኋላ እሷን ስናነጋግር እምባን ያቀረረኝ ጓዳዬን ነው የፈተሻችሁልኝ፣ ጓዳዬን ነው ያያችሁልኝ። እዚህ ቦታ ላይ ማንም ወገን ደራሽ ስለሌለኝ እናንተ ግን ቀድማችሁ ጓዳዬን ነው የበረበራችሁት እና ያያችሁልኝ። በእውነት ከባድ ስሜት ነበር የተሰማን። አዎ ወረርሽኙ ጓዳ ድረስ ገብቷል። አዎ ወረርሽኙ ስደተኛን ዜጋን ብሎ መታወቂያ አልጠየቀም። ይሁንና ግን አባቶችን ከጸሎት ኢትዮጵያውያንን ከመረዳዳት ከመተጋገዝ ባህል ውጭ የማድረግ አቅም አላገኘም። ህዝበ ክርስቲያን ወደ ቤተ ክርስቲያን መጥተው እኛ በጸሎት ምእመናን በመቁረብ በማስቀደስ አንድ ላይ ክብረታችንን እንገልጻለን፣ ደስታችን ለፈጣሪያችን እናቀርባለን ብለን ተስፋ ስለምናደርግ ከመንፈሳዊ ዝለት ለመዳን ጸሎትን፣ ከሚመጣ የስጋ ፈተና ለማምለጥ ጠንክሮ መስራትንና መተባበርን፣ በዚህ መልኩ ከሚመጡ ወረርሽኞች ድኖ ታሪክ ነጋሪ ለመሆን ሁለቱንም ማስተባብሮ መሄድ ጊዜው የነገረን ኮሮና ማሳያ የሆነን ለብዙዎቻችን ነው ቢባል ማጋነን አይሆንም። በአካል ቢያራርቀን ዓለምን ሁሉ በአንድ የሐሳብ ቋት ውስጥ ሲከት እኛ ኢትዮጵያውያንን በተለይ ለቀቅ አድርገነው የነበረውን የመተዛዘን የመረዳዳት ባህላችንን የመንፈሳዊነት እሴቶቻችንን ጠበቅ እንድናደርግ መካሪ ሆኖናል። እናም በማህበረሰቡ በመታቀፍ ወደ ፈጣሪ አብዝቶ በመጮህ ከወረርሽኙ ነፃ ሆነን ከመረዳት ወጥተን ለመርዳት እንዲያበቃን ስንመኝ ከልብ ነው።